تساسالني متودني كمان ملك يمتكربني متدبكني توات ماتا تلاتين بسور يمتمتا يمتبكللين دملاشي سم بروك يهود ودمقاشي يمت ساسالي يمت ودني كمان ميلك يمت كربين يمت تبكني تاوات ماتا تلاتين بسور يمت متا يمت بكالالي دم اللاشي سم بروك يهود اناتونا تتكني عدباهي اباتونا كتي عصادكي انديت علاك واندمي امت مكري انديت دبكي يا قرسكي تقموم وداجني مستريني يتمي مات ليني قواتيني تلات جملاشي سبب روكون ونمقاش يمتساسالي يمتود كمان ميلك يمتكربين يمتدبكني طوات ماتا تلاتين بسور يمتمتا جوجاتشون كفارو كده انت يا لمشي بردنيال سكاهن سدربي موغنيال سربني تسير ودقالو فيتهن ساي ودياو تاغوالو كانا سلم دستا امولالو اسكانور كندرسن اورالو يميكوچو خالي ررنجي اني ندوالو تام كانت دجي يمتساسالي يمتودني كمان ميلك يمتكربي يمتدبكني طوات ماتا تلاتين بسور يمتمتا يمتبكللين دملاشي سم بروك يهود ابيت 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 يسوس لا كاداش لا بالا هاداس يسوس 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 اجيمنم ساينور دهاسالو بدهنت انتنا جالو على طلالهني مودهنيال كنغيس انكسي اكفهنيا اجيمنم ساينور دهاسالو بدهنت انتنا جالو على طلالهني مودهنيال كنغيس انكسي كن قشاشاي كن هاتياتي اقفهنيال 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 ايتا كن چغرو يوددو سو الله وي هولا الله حداسي اني كبر يسوس يمتساسالني يمتودني كمان ميلي يمت
تقربني متتبكني طوات ماك كساشين بس وري يمت قطع يمت بقلل دملاشي سم بروك هون وندم غاشي قسلن سوغا ساسني باتي بيتي هيركو ساس جكري فيتسي قبل بني ستقطع انجراب ستان سالتكتو وديو دمو تنبرك كيالكشي جيتا ماري سلي تملشي بس ياو فيت تاين مجرسو اجي زرقال تملسو يمتساسالي يمتود كمان ميلك يمتكربي متدبقني طوات ماتا قلاتين بسور يمتمتا متبكر من دم اللاشي Hallelujah. አባት ቢሉ እናት ቢሉ ወንድም ቢሉ እህት ቢሉ
ወዳጅ ባለንጀራ ጌታ ሆይ መናለ የማትቆላው ስፍራ ቤታ ቤታ ለድሃ ደጎች አባት ነህ ለመበለቶችም ዳኛ ለታላላቆች ተቆጪ ለታናናሾች እረኛ የተራቡትን መጋቢ ለተገፉትም ሰብሳቢ ሁሉም አንተው ነራስህ ክብር ምስጋና ይድረስህ የምትሳሳልኝ የምትወደኝ ከማንም ይልቅም ብትጠብቀኝ ጠዋት ማታ ጠላቴን በስውር የምትመታ የምትበቀለልኝ እንደመላሽ ስምብር ቾቻችሁን ከፍ አድርጉት። አቤት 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 እጄ ምንም ሳይኖር ደሃ ሳለሁ በድህነት ያንተን አግኝቻለሁ አላጥላላህኝም ወደኸኛል ከነግሳን ጊዜ አቅፍኸኛል አሁንም በጸጋ እቆማለሁ እስካኖርከኝ ድረስ እኖራለሁ የሚቆጨው ካለ ይረር እንጂ እኔ እኮ አልወጣም ካንተ ደጅ ሰላም የተወደዳችሁ የእግዚአብሔር ቤተሰቦች በእግዚአብሔር ሰላምታ ሰላምላችኋለሁ። ዛሬ ደግሞ ለሶስተኛ ጊዜ ነው እንደዚህ የእግዚአብሔር ቤት ስራ ሲሰራ ወደፊት ለፊታችሁ የመጣሁት። ሁለት ዙር ነግሬያችኋለሁ። ዛሬ ደግሞ እንደምታዩት የቤቱ ስራ በጣም በሚገርም ደረጃ ላይ ደርሷል። መሰረታው ተጨርሰን ዛጋ እንደምታዩት የመሰረት ስላብ እየተሞላ ነው ያለው። በጣም በጥሩ ሁኔታ ነው ያለው። እግዚአብሔር ይባረክ። ዛሬ በአብዛኛው ወደ እናንተ የመጣሁት ተባረኩ፣ እግዚአብሔር አብዝቶ ይባርካችሁ፣ ቤቱን እንደሰራችሁ ቤታችሁን ይስራላችሁ፣ አምላኬ እንደባለ ጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ። ውጭ ሀገር ያላችሁ በአሜሪካ፣ በካናዳ፣ በሳውዝ አፍሪካ በተለያየ ከተማ ያላችሁ ሰዎች ተባብራችሁናል። የዚህን የቤት ስራ አብራችሁ ሰርታችኋል። አገር ውስጥ ያላችሁ ሲሚንቶ ስታመጡ፣ ጠጠር ድንጋይ ስታመጡ ነበር። እግዚአብሔር ይባርካችሁ። እንደገናም ደግሞ ዛሬ ደግሞ እንኳን ደስ አላችሁ ብዬ የመጣሁት ደግሞ 1174 ካሬ ሜትር ቦታ ደግሞ መንግስት በዚህ ሳምንት ፈቅዶልናል። እግዚአብሔርን ስለዛ እናመሰግናለን። በተጨማሪ ከጎን ተሰጥቶናል ማለት ነው። የአዲስ አበባ መስተዳደርን እግዚአብሔር ይባርክ ማለት ፈልጋለሁ። ትልቁን እግዚአብሔርን እጁ እየሰጠንን እግዚአብሔርን ደግሞ አመሰግናለሁ። አሁንም ደግሞ ይህ ስራ እየተሰራ ነው። እጆቻችሁን ለዚህ ስራ አበርቱ። አሁን የቀረን ስላም ሞልተናል። ኮለን አቁመን መገጣጠም ብሎኬቶችን የቀረንና በአሜሪካ፣ በካናዳ፣ በሳውዝ አፍሪካ፣ በአውስትራሊያ፣ በኢሮፕ ያላችሁ፣ በሀገር ውስጥ ያላችሁ በሙሉ እጆቻችሁን አበርቱ። ገንዘባችሁ መልካም መሬት ላይ ነው የሚወድቀው፣ ትውልድ የሚታነጽበት ነው። ባለፉት ሳምንት በነበረን ፕሮግራሞች ላይ እውር ሲበራ ደንቆሮ ሲሰሙ አይተናል። ይህንንም በዩቲዩብ ፔጃችን ትከታተላላችሁ። በፌስቡክ ትልልቅ ራእይ ነፍሳት እየዳኑ ነው። ብዙ ሰዎች ከአጋንንት ራስ ነጻ እየወጡ ነው። ስለዚህ በዚህ
እዚህ ደግሞ እንዴ ተስፋፍተን ደግሞ بنሰራ አሁን አዳራሽ አቦናል ውጭ ነው ሰው ያለው መድረክ ላይ ነው ሰው የሚቀመጠውና ስለዚህ ኤም ቤት ጨርሰን ቶሎ ብለን ደግሞ በስፋት እግዚአብሔር እንድናመልክ ሪሊዝ አርገን ተለቀን ደግሞ የእግዚአብሔር መንፈስ እንዲመላለስና ስራ እንዲሰራ በሳውዝ አፍሪካ ያላችሁ እንደዚሁ በውጭ ሀገር ያላችሁ በትልቁልን ስራ ላይ የሚውል ገንዘብ ነው ያለው ኢየሱስ ክርስቶስ ጌታ ስለዚህ ጆቻችሁን አብርቱ ደግፉ ይሄን ስራ የባንክ አካውንቶቻችንን በዛ በፌስቡክ በዩቲዩብ አድራሻ ታገኛላችሁ ጌታ ይባርካችሁ ወዳጅዋለሁ ተባረኩ የእግዚአብሔር ቤት ይሰራል ተርቶ ያሳያል አሉን ማያጠፍ እግዚአብሔር ይሄ የማይገኝ እድል ነው ደስ ብሎኝ እጆቼን አጠንክሬ እየሰራለሁ ይሄ እድል ላይ የተገኘ ሰው የተባረከ እንዳል አይገኝ እግዚአብሔር ላይ እጆቼን በመስጠቴ በጣም ደስ ብሎኝ አትዳስሱ እነቢያት በርስም የተባረከ ይሁን ደሞ የእግዚአብሔርን ቤት ሰራለሁ በዚህ ቤት ላይ እጃችሁን አበርቱላለሁ ተባረኩ ዛሬ የበረከት ቀን ነው እኔ በዚህ በተክርስቲያን በእግዚአብሔር ቃል ተሰርቻለሁ በተሰራውት በእግዚአብሔር ቃል ደሞ እግዚአብሔር ቤት እየሰራው ገኛለሁ ሰዎች ዘር ጎሳ ሳይለይ የመረጠን እግዚአብሔር የኛ ህይወት ከመስራቱ ባሻገር ምላሽ ደሞ እንድንሰጥ የሱን ቤት ደሞ እኛ እንድንሰራ ታጥቀን ወተን እየሰራና ያለነው ፈሩትሉ ለዚህ ሳይ እየሰራን ነው ሻይ ቡና አለ ውሃ አለ ይሄንን በማድረግ ላይ ነን ያለ ነው እግዚአብሔርን ቤት መስራት ቤትን በገዛጅ ማሰራት ነው ይሄ ደሞ ትውልዱ ይሄ ገብቶታል በዚህ መንፈስ እየሰራ ነው የእግዚአብሔርን ቤት መስራት ቤትን በእግዚአብሔር እጅ ማሰራት ነው ተብሎ የተነገረው የተማረ ደቀ መዝሙር የሆነ አብሮ ሰራተኛ ነው በሙሉ ደስታ እየሰራ ነው ያለው እናንተ ደግሞ በዚህ ቦታ ላይ ተገኝቼ ባሬላ ባላነሳ ድንጋይ ባላገላብጥ አሸዋ ደግሞ ባልዝቅ በገንዘቤ ደግሞ ማገልገል ይችላልው የምትሉ ሰዎች አሁንም እጆቻችሁን እንድታበረቱ እንጠይቃችኋለን እግዚአብሔር አምላኬ እንደባለ ጠግነቱ መጠን ይባርካችሁ ወዳጃችኋለሁ ተባረኩ አሜን